እንግዲህ ተመልካቾቻችን እንደምትመለከቱት የኢትዮጵያ አየር መንገድ ከቶሮንቶ ወደ አዲስ አበባ ጉዞ በማድረግ ላይ ይገኛል። እዚህ አጠገቤ እንግዲህ አንድ እኔ እንኳን ብዙም ስለማለቅ ካፒቴን ስለው አይደለሁም ቴክኒሻል ነኝ። ስለ ቴክኒሻልነት ምክንያቱም አየር ላይ መቼም ተፈቶ አይሰራም የሚል ጥያቄ ጠይቄው ነበር። መጀመሪያ ራስህን አስተዋውቅና ለተመልካቾቻችን በተለይ በካናዳ ላሉ ኢትዮጵያ ወገኖቻችን መልእክት አስተላልፍ። ምንድን ነው የምትሰሩት? ስሜ ዳዊት አሰፋ ይባላል። የኤርባስ A350 ፍላይት ቴክኒሽያን ነኝ። ዋናው ስራችን አውሮፕላኑ በሚሄድበት ስቴሽኖች ለሚቀጥለው በረራ አውሮፕላኑን ዝግጁ ማድረግ፣ በሜንተናንስ በኩል ዝግጁ ማድረግ ነው ዋናው ስራችን፣ እሱ ነው። በነገራችን ላይ እንግዲህ ቶሮንቶ አርፎ ነው ሲነሳ ቼክ አድርጋችሁታል? አዎ ቼክ ይደረጋል፣ በደንብ ቼክ ይደረጋል። ለአዲስ አበባ ድረስ እስኪደርስ የሚያስኬደውን ነገር በቂ የሆነ የሜንተናንስ ቼክ አፕ ተሰርቶ ከዋናው አብራሪ ጋር ተናበን ተፈራርመን አውሮፕላኑ አስረክበን በረራው የሚጀምር። በየቀኑ ትፈራረማላችሁ? አውሮፕላን ወርዶ ሲነሳ እንደዚህ ቼክ ተደርጎ ማለት ነው? ትክክል ነው፣ ትክክል ነው። በየቦታው አብራሪ እና ስንት ፓይለት ነው ውስጥ ያለው? ዛሬ አሁን ረጅም በረራ ስለሆነ 4 አብራሪዎች ነው ያሉት። አጫጭር በረራዎች ላይ ዋና አብራሪና ረዳት አብራሪ ብቻ ነው የሚኖረው እና እያንዳንዱ ቦታ ላይ ለምሳሌ 2-3 ቦታ ቢያርፍ እያንዳንዱ ስቴሽን ላይ አውሮፕላኑ ዙሪያው ታይቶ የአውሮፕላኑ ኮምፒውተሮች በደንብ ታይተው ተፈትሸው ከዛ በኋላ ነው ለሚቀጥለው በረራ ዝግጁ ነው የሚለውን ነገር መልቀቂያ ወይም ሪሊዝ የምንለው የሚፈረመው እንደዛ ነው እና ስለዚህ አውሮፕላኑ ቀጥታ በተነሳ ቁጥር ቴክኒሻል አውሮፕላን ውስጥ አለ ማለት ነው። ብዙ ቦታ መሬት ላይ የሚሄድበት ቦታ ላይ ቴክኒሻን ከሌለ ምን ጊዜም አውሮፕላኑ ኦንቦርድ ፍላይት ቴክኒሻን መኖር አለበት። እንደው የመጨረሻ ጥያቄ የሚሆነው የኢትዮጵያ አየር መንገድ ከሌሎች አየር መንገዶች ምን ልዩነት አለ? የኢትዮጵያ አየር መንገድ እንግዲህ ከሌላው የሚለየው ዋናው የሰራተኞቹ ፍቅር እና የስራ ፍላጎት ነው። እንዲሁም ደግሞ የተከበሩ መንገደኞቻችን የእነሱ ፍቅር ነው አየር መንገዱን እዚህ ያደረሰው እና የብርቱ ሰራተኞች በብርቱ ሰራተኞች የተሞላ ስለሆነ ከሌሎች አየር መንገዶች ከፍ ብሎ እንደዚህ እየበረረ ያለው በዛ ምክንያት ነው። ዋናው እሱ ነው። የሚቀጥለው ደግሞ ክቡራን መንገደኞቻችን ናቸው። አውሮፓ አየር መንገዳችንን ስለሚደግፉት ያም የተለየ አድርገዋል። አመሰግናለሁ ወንድሜ። ተመልካቾቻችን እንግዲህ የኢትዮጵያ አየር መንገድ ለረጅም ዓመታት ማህበረሰቡን፣ ህዝቡን የሚያገለግል አየር መንገድ ነው። ለአጭር ቃለ መጠይቅ ፈቃደኛ ስለሆንክ ከልብ አመሰግናለሁ። ጤና ይስጥልኝ።
እኔ አክረም መሐመድ ባላለው ያለነው ኤዌ አሮግ ሪፔር ሻፕ ነው። ያው እንግዲህ የዛሬ የጋራጅ ሁኔታና አሰራር ካሉት ከሚሰሩት ከመኪና ሂደቶች ጋር በቴክኖሎጂና በሶፍትዌር የተያዘ ስለሆነ ግዴታ ወደዛ ዓለም እኛንም ፑሽ አርጎ አስገብቶናል እና የእውቀት ግዴታ ነው ማለት የመኪና መስራት እውቀት ግዴታ ሆኖም ሳለ ግን መኪኖቹ የተሰሩበት ከቴክኖሎጂ ጋርና ከኮምፒውተር ጋር የተያዘ ስለሆነ ያ ግዴታ አስፈልጊ ነው ማለት ነው። ስለዚህ ዋና መጀመሪያ ዳያግኖስቲክ ሲስተሙ ራሱ የሚጀምረው ካለው ከዘመኑ ከቴክኖሎጂ ኢንፎርሜሽን ጋር በተያያዘ ነው በሶፍትዌር ጀምሮ ከዛ እንደዛውም ኢኩዊፕመንቶቹና ቱልሶቹ ያላቸውን ሶፍትዌሮች ኢኩዊቫለንትሊ ማች የሆኑ መሆን አለባቸው ማለት ነው። እና ይሄን በተመለከተ እስቲ ወደ ጋራጅ ወስጄ ደግሞ ያለውን ሁኔታዎች ላስረዳችሁ። ይሄን በተመለከተ ደግሞ እንዳልነው በቴክኖሎጂና በኢኩዊፕመንቶች ሰፖርት መደረጉ ግዴታ ነው። ዋና መጀመሪያ የሚጀምረው ያው ሃንተር በተባለው በዘመኑ ቴክኖሎጂና ሶፍትዌር አፕዴት የሆነና የምንጠቀምበት የአላይመንት አገልግሎት ሲስተም ነው። ማሽኑ መያዝ ብቻ አይደለም ግዴታ፣ ከኋላው ደግሞ ማሽኑን ኦፕሬት የሚያስደርገው ሶፍትዌር አስፈልጊ ነው። ተገቢም የሆነው በዚህ ስራ ላይ አፕ ቱ ዴት የሆነ ከማንኛውም ቴክኖሎጂና ሰርቪስ ጋር የተያያዘ ሶፍትዌሩም እንደዛው ካረንት የሆነ አላይመንት ማሽን ነው አሁን እዚህኛ የምንጠቀመው። ያው ጋራጁ እንደምትመለከቱት የአራት መኪና መያዝ ካፓሲቲ ያለው ከትንንሽ መኪኖች እስከ ትላልቅ ትራኮች መያዝ ይችላል። በሄቪ ዱቲ ኢኩዊፕመንት ፖይዞች የተመሰረተ ነው። ፉል የሪፔር ሲስተም ነው የምንሰራው ከብሬክ እስከ ኦይል ቼንጅ እንደዚሁም ኢንጂን እና ትራንስሚሽን ሜንተናንስ እስከማድረግ ማንኛውንም የመኪና ሰርቪስ አገልግሎት ሙሉ በሙሉ ለማድረግ ካፓሲቲ ያለውና እውቀቱና ካፓሲቲ ያለው መካኒኮች ጋር ሰፖርት የሆነ ነው። በቴክኖሎጂና በሶፍትዌር ብቻ ሳይሆን እንደዚሁም ከ40 እስከ 15 ዓመት የስራ ኤክስፒሪየንስ ያላቸው መካኒኮች ከኔም ጭምር ላይሰንስድ የሆኑ ሁሉም እዚህ ሰርቪሱን ሙሉ በሙሉ መስጠት በሚችሉበት ሁኔታ ያለ ጋራጅ ነው። ጋራጁ ከተቋቋመ 40 ዓመት ሆኖታል። ገነኛ አሁን በአዲስ ኢነርጂና በአዲስ ሲስተም ቴክ ኦቨር አርገን ስሙንና ብራንዱን ሳንለውጥ ያለውን አገልግሎቶች ደግሞ በሶፍትዌርና ዕውቀት ባላቸው መካኒኮች በማስፋፋት ለህዝባችንና ለግለሰቦቻችን ሰርቪሱን ለማገልገል ዝግጁ ሆነን እየጠበቅናችሁ ነው ማለት ነው።